የአረቡን ዓለም ባህልና ስልጣኔ በሚያንጸባርቅ የተለያየ ንድፍና ቅርጽ የታነጹ ረብጣ ገንዘብ የወጣባቸው 8 ቅንጡና ውብ ስታዲየሞች ከእሁድ ጀምሮ 22ኛውን የዓለም ዋንጫ ያስተናግዳሉ። ከነዚህ 7ቱ በውድድሩ አስተናጋጅ ኳታር ለዓለም ዋንጫው ተብለው የተገነቡ አዲስ ስታዲየሞች ሲሆኑ አንዱ ደግሞ ነባር ቢሆንም ከፍተኛ ድሳት የተደረገለት ነው። ስታዲየሞቹ የወጣባቸው ገንዘብ ትክክለኛ መጠኑ ባይገለጽ 200 ቢሊዮን ዶላር እንደሚሆን ይገመታል። ይህም በዓለም ዋንጫ ታሪክ ለዝግጅቱ የወጣ ከፍተኛው ገንዘብ ከመሆኑም ባለፈ የቀደሙት 21 የዓለም ዋንጫዎች በድምር ከወጣላቸው ገንዘብ እንኳን ሊበልጥ ይችላል የሚል ግምታቸውን ያስቀመጡ ተንታኞችም አሉ። እነዚህ የተዋቡ ስታዲየሞች ታዲያ ከፍተኛ ገንዘብ ብቻ ሳይሆን የበርካቶች ህይወትም የተገበረባቸው ናቸው። ከስታዲየሞቹ ውበት ጀርባ የብዙዎች ህይወት ተሰውቷል። በስታዲየሞቹ የግንባታ ስራ ላይ ተቀጥረው ይሰሩ ከነበሩ የውጭ ሀገራት ስደተኛ ሰራተኞች ውስጥ በሺዎች የሚቆጠሩት ህይወታቸውን ስለማጣታቸው በቪኦኤ የእንግሊዝኛ ክፍል በተሰራ ዘጋቢ ፊልም ላይ ተመልክቷል። ይህም በዋናነት ከደቡብ እስያና ከአፍሪካ የሚሄዱ ከሁለት ሚሊዮን በላይ ስደተኛ ሰራተኞችን በመታስተናግደው 3 ሚሊዮን የማይሞላ ህዝብ ባላት የመካከለኛው ምስራቅ ትንሽዬ ሀገር ኳታር ላይ ከፍተኛ የሰብአዊ መብት ጥያቄ እንዲነሳ አድርጓል። ከግለሰቦች ጀምሮ እስከ ዓለም አቀፍ ሰብአዊ መብት ተሟጋቾች፣ ተቋማትና ሀገራት ብዙዎች ኳታርን አውግዘዋል። ይሁን እንጂ የባህረ ሰላጤው ሀገር አብዛኛዎቹን እንጀላዎች አትቀበልም። ለዓለም ዋንጫው ዝግጅት በኳታር ተቀጥረው ከሚሰሩ ሰራተኞች መካከል አብዛኛው ከህንድ፣ ኔፓል፣ ባንግላዴሽ፣ ስሪላንካ፣ ፓኪስታንና ፊሊፒንስ የሄዱ ናቸው። እንደ ኬንያና ሱዳን ካሉ የአፍሪካ ሀገራት የሄዱ ሰራተኞችም አሉ። ከኢሲያ ድሃ ሀገራት አንዷ በሆነችው ኔፓል 56 በመቶ የሚሆኑ ቤተሰቦች በውጭ ተቀጥረው ከሚሰሩ የቤተሰባቸው አባል በሚያገኙት ገቢ እንደሚተዳደሩ ይነገራል። የኳታሩ የዓለም ዋንጫ የፈጠረውን እድል ለመጠቀም ብዙ የሀገሬው ዜጎችም ወደ ድሃ ቅንተው ሲሰሩ ከርመዋል። ይሁን እንጂ ከመካከላቸው ብዙዎች ህይወታቸውን አጥተዋል። በኳታር ያሉ የቤተሰብ አባሎቻቸውን በህይወት ይመለሱልናል ብለው ሲጠብቁ የሞታቸው መርዶ የተነገራቸውና አስከሬናቸውን የተቀበሉ በርካቶች ናቸው። ኡርሚላ ዴቪሳ ከነዚህ ኔፓላውያን መካከል ናት። የአራት ልጆቿን አባት በኳታር ማጣቷን ትገልጻለች። ባለቤቴ ከአራት ወራት በፊት በኳታር ነው የሞተው። አራት ልጆች አሉን። እድሜያቸው የትልቁ 15 16 ሌሎቹ 10 8 እና 5 ናቸው። አንዳንዴ ማለዳ 12 ወይም 11 ሰዓት ከእንቅልፌ እነሳለሁ። መጀመሪያ ቤቴን አጸዳለሁ። ከዛም ለልጆቼ ምግብ ማዘጋጀትና ሌሎች ስራዎችን ቀጥላለሁ። ከዚያ የቤት ስራዎችን ስጨርስ ሱቄን ከፍታለሁ። ከአራት ወይም ከሶስት ወር በፊት ነው ተደግፈኝ እንደሆነ ብዬ የከፈትኳት። ግን በቂ ገቢ አታመጣም። አሁን ላይ ለቤቴ የሚሆን በቂ ገቢ ማመንጨት አልቻልኩም። ባለቤቴ ቀለም ቀቢ ነበር። ታታሪ ሰራተኛም ነበር። ከመሞቱ ከጥቂት ሰዓታት በፊት አናግሬው ነበር። ኋላ ላይ የልብ ምት ወቁሞ ወደ ሆስፒታል እየተወሰደ ሳለ ሞተ ብለው አረዱኝ። ስለሞቱ ስሰማ ጭንቅላቴ መስራት አቆሞ ነበር። አሁንም ሳስበው ካይኖቼም ባይፈሳል። በኔፓል የልብ ሐኪም የሆኑት ዶክተር ፕራካሽ ራጅ በየቀኑ ከኳታር አስከሬን ወደ ኔፓል እንደሚላክ ተናግረዋል። ይሁንና በተፈጥሮ ሞት እንደሞቱ ነው የሚነገረን ያሉት ዶክተሩ፣ ይህ ግን ውሸት ነው ይላሉ። የኳታር መንግስት በተፈጥሮ መንገድ ለሚሞቱ ሰራተኞች ቤተሰቦች ካሳ አይከፍላቸውም። በሺዎች መስዋዕትነት ዝግጅቱ የተጠናቀቀው የኳታሩ የዓለም ዋንጫ ታዲያ ብዙዎች የኳስን ተአምራዊ ክስተት ለማየት በጉጉት የሚጠብቁት ቢሆንም እንደ ኡርሚላ ዴቪስ ያሉ ኔፓላውያን ደግሞ ሀዘናቸውን የሚያስታውሱበት ነው። አብዛኛው የዓለም ዋንጫው ተሳታፊ ሀገራት ብሔራዊ ቡድኖች ለውድድሩ ኳታር ገብተዋል። አፍሪካ በውድድሩ በአምስት ሀገራት ትወከላለች። በዓለም ዋንጫ ታሪክ እስካሁን ከሩብ ፍጻሜ አልፋ የማታውቀው አፍሪካ በኳታር እስከምን ድረስ ትዘልቅ ይሆን የሚለው ብዙዎች በጉጉት የሚጠብቁት ነው። የካሜሮን ወርቃማ የእግር ኳስ ትውልድ አካል የሆነውና ሀገሪቱ በጣሊያኑ የ1990 የዓለም ዋንጫ
የመጨረሻ ስምንቱን የተቀላቀለች የመጀመሪያዋ የአፍሪካ ሀገር እንድትሆን ያስቻላት ሮጀር ሚላ በዘንድሮ የዓለም ዋንጫ የሚሳተፉ የአፍሪካ ቡድኖች በራሳቸው ከተማመኑ የተሻለ ታሪክ ይጽፋሉ ብሎ እንደሚያምን ተናግሯል። የአፍሪካ ሀገራትም ለቡድኖቹ መልካም ምኞታቸውን በመግለጽ ላይ ናቸው። የአፍሪካ ሀገር ኳስ ኮንፌዴሬሽን መስራች የሆነችው ኢትዮጵያም ከነዚህ አንዷ ሆናለች። የባህልና ስፖርት ሚኒስቴር አሙስ ህዳር 8 2015 ዓመተ ምህረት በአዲስ አበባ አሰናዳው ዝግጅት በውድድሩ ለሚሳተፉት የካሜሮን፣ የሞሮኮ፣ የጋና፣ የቱኒዚያና የሴኔጋል ብሔራዊ ቡድኖች የተሳካ የውድድር ጊዜ እንዲገጥማቸው መልካም ምኞቱን ገልጿል። የባህልና ስፖርት ሚኒስትሩ አቶ ቀጀላ መርዳሳ አፍሪካን ወክለው ለሚሳተፉት ሀገራት አምባሳደሮች የኢትዮጵያ መንግስት መልካሙን ሁሉ ይመኛል የሚል ጽሑፍ ያረፈበት የውቅናና የምስጋና ሰርተፍኬት ታበርክተዋል። ሚኒስትሩ በዝግጅቱ ላይ ባስተላለፉት መልእክትም ተከታዩን ብለዋል። On behalf of the Ministry of Culture and the Sport of the Federal Democratic Republic of Ethiopia, በኢፌድሪ የስፖርትና ባህል ሚኒስቴርና በራስ ስም ባለም ዋንጫው የሚሳተፉ የአፍሪካ ሀገራትንና ብሔራዊ ቡድናቸውን እንኳን ደስ አላችሁ ማለት ወዳለሁ። የአፍሪካ ተሳታፊ ሀገራትን ወክለው ንግግር ያደረጉት በኢትዮጵያ የሞሮኮ አምባሳደር ኔዛ አሎዩ መሐምዲ ለኢትዮጵያ ምስጋና አቅርበዋል። ለዓለም ዋንጫ ያለፉ አምስቱን የአፍሪካ ሀገራት ባልደረቦችን በመወከል የኢትዮጵያ መንግስት ይሄንን ዝግጅት አዘጋጅቶ ስለጋበዘን አመሰግናለሁ። አምስቱም ሀገራት ለመጀመሪያ ጊዜ በአፍሪካውያን አሰልጣኞች እየተመሩ ወደ ዓለም ዋንጫ ማምራታቸው የሚያኮራን ነው። ቡድኖቹ በውድድሩ የሚሳተፉ አፍሪካን ወክለው በመሆኑ ኢትዮጵያን ለድጋፉና ለዛሬው ዝግጅት በድጋሚ አመሰግናለሁ። በዝግጅቱ ላይ በአፍሪካ ቡክ ኦፍ ሪከርድስ በኩል በኢትዮጵያ የቆዳ ባለሙያ የተዘጋጀ የኳታሩ የዓለም ዋንጫ ተሳታፊ 32 ሀገራት ሰንደቅ ዓላማ ያለበት የአፍሪካ ትልቁ እግር ኳስ እንዲሁም የኳታር ንጉስ ሼህ ታሚም ቢን ሐማድ አል ታኒ ምስል በማህተሞች ውህድ የተሳለበት የእጅ ስዕል ለኳታር አምባሳደር በስጦታ መልክ ተበርክቷል። 22ኛው የፊፋ የዓለም ዋንጫ የፊታችን እሁድ ህዳር 11 60,000 ተመልካቾችን በሚያስተናግደው አልባይት ስታዲየም አዘጋጇ ኳታር ከኢኳዶር ጋር በመታደርገው ጨዋታ ይጀምራል። ከጨዋታው በፊት የሚኖረው የመክፈቻ ስነ ስርዓትም ዓለም አይኑን በዶሃ ላይ ጥሎ በጉጉት የሚጠብቀው ነው። የዓለም ዋንጫን እንድታስተናግድ ከተመረጠችበት ከአውሮፓውያኑ 2010 ጀምሮ በባህረ ሰላጤዋ ሀገር ላይ የሚሰነዘሩ የተቃውሞና የትችት ድምጾች ቢቀጥሉም በርካታ የእግር ኳስ አፍቃሪዎችና ደጋፊዎች ህይወትን በውድድሩ ለመታደም ባቀኑበት በኳታር ማጣጣም ከጀመሩ ሰነባብተዋል። አገሪቱ ረብጣ ገንዘብ አፍስሳ በመታስተናግደው የዓለም ዋንጫ ድግስ ላይ ለመታደም ከ1.2 ሚሊዮን በላይ ጎብኚዎች ይመጣሉ ብላ በመጠበቅ ላይ ናት። ቢያንስ 5 ቢሊዮን የዓለም ህዝብ ደግሞ ቁጥር 1 ተወዳጁን የዓለማችን የስፖርት ውድድር በቴሌቪዥን መስኮት ይመለከታል ተብሎ ይጠበቃል። ለአሜሪካ ድምጽ ኬኔዲ አባተ አዲስ አበባ።